بيتوبيا أمراج إندستريوش كاربا سوات شبالاي درسوال نزيخ أمراج إندستريوش يغيبي مرتن بمتاكات راقادم كفتانيا أمرتان إياسا يوغينيال نگرگن باهي لاغ ربوتنا مكورادت مكنات تودا داري نتاچو إيك أنسنا لكي سارام جمر يتدار رغو يوغينيال فكن سمن ساعت من ساراكونا باند فرقا عراس ساعت من ساراين برو عراس ساعتون داون تايم على لبر مالتنا هيدامو ከፍተኛ ኪሳራ ያመጣብናል ሰራተኛን ከፍላለን የባንክ ብድሮችን ከፍላለን የተለያየ ወጪዎች አሉ በኢንዱስትሪ ያው ቀላል ቻሌንጅ አይደለም ያለው ከፍተኛ ቻሌንጅ ነው ያለው እና እነዚህ ነገሮች የሥራ መፍታቱ ብዙ ኪሳራ እንዳመጣብን ነው ለኛ ድርጅት ምን ወዳደረው ከማሌዥያ ምን ወዳደረው ከቻይና ምን ወዳደረው የተሻለ ፕሮዳክቲቪቲ ካላቸው ሀገራት ጋር እና እዚ ላይ የሚኖር የፓወር ኢንተራፕሽን በማኑፋክቸሪንግ ኢንዱስትሪ ተወዳዳሪነት ላይ የሚፈጠረው ችግር እጅግ በጣም ከፍተኛ ነው። በተቃራኒው ግን በአሁኑ ሰዓት በኢትዮጵያ ምንም አይነት የኃይል ጥረት እንደሌለም በኢትዮጵያ ኤሌክትሪክ ኃይል በኩል ይነሳል። አገልግሎት ላይ መዋል ከሚችል ኃይል አንጻር ለህብረተሰቡ ደርሶ ህብረተሰቡ ይጠቀምበት 86 ከመቶ ያህሉን ኃይል ነው ማለት ነው። ሶ የቀረውን ጋፕ አዲስ ኢንዱስትሪዎችን ለማስተናገድ እንዲሁም ደግሞ አገር ውስጥ ላይ አሁን ላይ ያገለገሉ ያሉ እየሰሩ ያሉ አምራች ኢንዱስትሪዎች ያለባቸውን ችግር ስንፈታ ሟሊ የሚችል ሁኔታ እንዳለ መገምገም ይችላል ማለት ነው። ባጭሩ ስንገልጸው አሁን ላይ ባለው ሁኔታ አገራችን ውስጥ የኃይል ጥረት የሚባል ሁኔታ የለም ታሪክ ሆኗል። እኛ ግን እናሳልፈው ከአራት ሰዓት ከሶስት ሰዓት በላይ ተቀምጠን ነው እናሳልፈውና ይሄ ትኩረት ቢደረግበት መልካም ነው። ያው ኢንቨስተር ግን ትልልቅ ማሽኖች አስገብተን ማሽኖች ለአንድ ሰዓትም መቆም ያለባቸው አይመስለኝም ስራ ማምረት አለ አመረቱ መቆም ያመጣል። ታዲያ ችግሩ ምን ይሆን? በእውነት እንደ ችግር ያየነው አሰስመንትም ስንሰራ ያየነው ኢንዱስትሪዎች ከኖርማል ደመኞች ወይም ደግሞ ከማህበረሰቡ ጋር አንድ ላይ በሚሄድ መስመር ላይ ተዳብለው የመጠቀም ሁኔታ እንዳለ አይተናል። ይህንንም ችግር ለመፍታት ለኢንዱስትሪዎች ከማከፋፈያ ጣቢያ ጀምሮ የራሳቸው መስመር መዘርጋት እንዲችሉ እየተሰራ ይገኛል። ለእናንተ ብቻ የሚዘረጋ መስመር አንዳንድ ጊዜ አንድ ኢንዱስትሪ ደንበኛ 10 ሜጋዋት ኃይል የሚፈልግ ከሆነ ለብቻው መስመር ሊዘረጋለት የሚችልበት ሁኔታ አለ። 10 ሜጋዋት ራሱ መውሰድ የማይችል ከሆነ ክላስተርድ በማድረግ በአንድ አካባቢ ያሉ ኢንዱስትሪዎች አንድ ላይ በመሆን መስመር በመዘርጋት ያን አገልግሎት ማድረግ ያስፈልጋል። ይሄ ኢንቨስትመንት ይጠይቃል፣ ገንዘብ ይጠይቃል። አዲስ መስመር ከሰብስቴሽን ከማከፋፋት ያው እነሱ ድረስ ቢዘረጉ ምን ያላዋጣ ይችላል የሚለውን በተወሰነ በሃይ ሌቭል በሆነ ጥናት በመናይበት ሰዓት የሚወዳደርም አይደለም ማለት ነው። ሶ ያንን ነገር በቅርበት ያለውን ነገር አስረድተን ተግባብተን ከኛ ማከፋፋያ ጣቢያ እያንዳንዱ ኢንዱስትሪ ድረስ መድረስ የሚችል ዴዲኬትድ የሆነ ላይን መገንባት የሚቻልበት ሁኔታ በጋራ ተግባብተን ተማምነን መቀጠል ነው ያሰብነው ማለት ነው። ሆኖም ግን በተፈለገው ልክ ይህንንም ተደራሽ ለማድረግና አዳዲስ ፍላጎቶችንም ለማሟላት የግባት ጥረት እንቅፋት ሆኗል። አንደኛው ግባት የኮንክሪት ምሰሶ ነው። የኮንክሪት ምሰሶ በአገሪቱ ላይ ተከስቶ በነበረው የምሰሶ ጥረት ከፍተኛ ችግር እንደነበረ ሁላችንም እንገነዘባለን። ከዚህ የተነሳ አንዳንድ ፕሮጀክቶች ዘግይተዋል። የኮንክሪት ምሰሶ ውጭ ደግሞ ከውጭ የሚገቡ ግብአቶች አሉ። አገር ውስጥም ደግሞ የሚመረቱ ግብአቶች ቢኖሩም እነሱም የራሳቸው የሆነ የጥሬ ዕቃ ችግር ስላላቸው በዚህ ምክንያት የመዘግየት ሁኔታዎች አሉ። በመሆኑም የግል ባለሀብቱ ለኃይል አቅርቦቱም ኢንቨስት ማድረግ እንዲጀምርና የግብአት ምርቶችንም በሀገር ውስጥ ምርት ለመተካት ትኩረት መስጠት እንደሚገባ አሳስበዋል። ያንዳንዱን ባለሀብት ኮሚትመንት ውስጥ ማስገባት ያስፈልጋል። እስከሆነ መጠን ድረስ መንግስት ማቅረብ አለበት። ከዛ ቀጥሎ ያለውን የዴዲኬትድ የሆነውን ላይን ግን ባለሀብቱ በራሱ አስገብቶ ይሄንን የመቆራረጥ ችግር እንዲፈታ የማድረግ ስራ መሰራት አለበት። ሁለተኛ ወደ ፓወር ጄኔሬሽን እና እንዲህ አይነት ግብአቶችን ወደ ማምረት የሚመጡ ኢንዱስትሪዎችን ባለሀብቶችን ፈልጎ ወደዚህ ስራ እንዲገቡ የማድረግ ስራ ከኛ ከእያንዳንዳችን የሚጠበቅ ነው። ከዚህ ባለፈም ተጨማሪ የኃይል አማራጮችንም ማሰብ እንደሚገባ የተነሳ ሲሆን በኢትዮጵያም የተጀመሩ የንፋስ የፀሐይና የእንፋሎት ኃይል ማመንጫዎች ወደ ተግባር ሲገቡ የአምራች ኢንዱስትሪውን የኃይል አቅርቦት ችግር እንደሚፈቱት ተነስቷል። በአጠቃላይ የተነሱትን ችግሮችም ለመፍታት የኢንዱስትሪ ሚኒስቴር ከኢትዮጵያ ኤሌክትሪክ ኃይልና ኤሌክትሪክ አገልግሎት ጋር የመግባቢያ ስምምነት ተፈራርሟል።